ስለዚህ እንግዲህ ይሄንን ስራ ለመስራት ወይም ሰብስክራይብ ለማግኘት እንግዲህ ምንድነው የምናደርገው? መጀመሪያ ዩቲዩብ ፕላይ ስቶር ውስጥ ገባላችሁ። ፕላይ ስቶር ውስጥ ገቡና የአንድ አፕሊኬሽን የሚወርድ አፕሊኬሽን አለ። ላይ ቅድም እንዳያችሁት ላይ መግቢያው ላይ እንዳያችሁት ምንድነው ሰብስክራይብ በቀላሉ የምናገኝበትን አፕሊኬሽን ነው ማሳያችሁ ማለት ነው። ስለዚህ እዚህ ላይ ምንላችሁ ጽፋላችሁ ዩቲዩብ ማይን ብላችሁ ትጽፋላችሁ ማለት ነው። ቲዩብ ማይን ብላችሁ እንደዚህ ነው የሚያመጣላችሁ። እሱን ታወርዱታላችሁ ማለት ነው በስልካችሁ። ስለዚህ ቀጥታ ኢንስቴል እንበለውና እናያለን ማለት ነው። ከዛ በፊት ይህንን ዩቲዩብ ቻናል ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ሳብስክራይብ አድርጉ። ሌሎች ቪዲዮዎችም ለእናንተ እንድርሷችሁ ደግሞ የደወል ምልክቷን አንዴ በመንካት ቤተሰብ መሆን ትችላላችሁ ማለት ነው። ለሌሎችም እንዲደርሳቸው ላላዩት እንዲያዩት ላይክ ሼር አድርጉት። ቅንነት ከዚህ ይጀምራል ማለት ነው። ስለዚህ ይህንን እንዲያው ይጨርስና እናያለን ማለት ነው። እሺ አሁን ጨርሷል። እዚህ ኦፕን ልበለውና እናያለን ማለት ነው። ኦፕን ልበለው። እሺ ስለዚህ ከዚህ ጋር መጥቶልኛል ማለት ነው። ምንድነው የምናደርገው? መጀመሪያ ኢሜይላችንን ዩቲዩብ ቻናላችን የከፈትንበትን ኢሜይል እናስገባለን። ዩቲዩብ ቻናል የከፈትንበትን እናስገባለን ማለት ነው። እዚህ ጋር ኔክስት የምትላለች እሷን ኔክስት እንበላት። ኔክስት። እሺ አሁንም ኔክስት እንበላት። ኔክስት እንበላው ነው ሶስቴ። እሺ ኔክስት። ፊኒሽ። አያችሁ እዚህ ላይ ይታያችኋል ብዬ አስባለሁ። ፊኒሽ እንበላውና እሺ ስለዚህ ከዚህ ላይ አካውንታችሁን አስገቡ ነው የሚለው። ስለዚህ ሳይን ኢን እንብልና የዩቲዩብ ቻናል የከፈትንበትን እናስገባለን ማለት ነው። ዩቲዩብ ቻናል የከፈትንበትን እናስገባለን። ስለዚህ ሳይን ኢን እንበለውና ኢሜይል እናስገባኔ። ለምሳሌ ኢሜይልን ስለዚህ አዳናዘር እንበለው። የራሳችሁን ብቻ ከሆነ ያን ያመጣላችሁን ያን ክሊክ ታደርጋላችሁ። ለምሳሌ እኔ ከፈትኩበት ይሄ ቢሆን ይሄን ክሊክ አደርጋለሁ ማለት ነው። ስለዚህ ይሄ ስላልሆነ ሌላ አድ ብዬ አስገባለሁ ማለት ነው። ሌላ አድ ብዬ ሌላ የራሴን ኢሜል ዩቲዩብ ቻናሌን የከፈትኩበትን ኢሜል አስገባለሁ ማለት ነው። ኦኬ እዚህ ላይ ኢሜል እናስገባ። እሺ ኢሜልን አስገባለሁ። የራሳችሁን ኢሜል ቅድም እንዳልኳችሁ ዩቲዩብ ቻናል የከፈታችሁበትን ኢሜል ቻናል ኢሜል አካውንት ነው የምታስገቡለት ማለት ነው። እሺ ፓስዋርድ እናስገባለሁ። ፓስዋርዳችሁን ኔክስት ላለው ኔክስት ኔክስት። እሺ ቨሪፊኬሽን ኮድ ልላክልህ ነው የሚለኝ። እሺ ላክልኝ ይለዋለው። ኮድ ይልክልኛል እኔ ካስገባው በኋላ። እሺ ኮዱን አስገባ ነው የሚለኝ። ስለዚህ ስድስት ዲጂት ልኮልኛል። ያው እንግዲህ እናንተ ኢሜላችሁ ሴኩር ካላረጋችሁት ዝም ብሎ ያስገባችኋል። እኔ ግን እንዲልክልኝ ስላረኩት ነው ኢሜይልን ማለት ነው። ስለዚህ እንደዛ ካላረጋችሁት ዝም ብሎ ያስገባችኋል ማለት ነው። ስለዚህ ኔክስት ልበለው። እሺ ያማግሪ ልበለውና ይሄ ፕሮሰሱ ትንሽ አበዛው፣ ግን የእናንተ እንደዚህ ያደርግባችሁ በእርግጠኝነት ቀጥታ ነው የሚያስገባችሁ። እሺ አሁን እንደዚህ አመጥቶልናል ማለት ነው በቀላሉ። ካሁን በኋላ ነው እንግዲህ ምንድነው ኮይን በመሰብሰብ ነው ስራውን የምንሰራው ማለት ነው። ኮይን እንሰበስባለን በቀላሉ። የሰበሰብነው ኮይን ነው
ሰብስክራይብ እናደርግበት ማለት ነው። ስለዚህ ምንድነው የምናረገው? እዚህ ጋር እንደምታዩት ሰብስክራይብ የሚል አለ፣ ሲ አዘርስ የሚል አለ። ስለዚህ እኛ የምንፈልገው አሁን ኮይን ለመሰብሰብ ስለሆነ ሰብስክራይብ የምትለዋን እንነካለን ማለት ነው። ሰብስክራይብ የምትለዋን እንነካለን። ስለዚህ እቺ ሰብስክራይብ የምትለዋን እንነካለን። ይቺን ስንነካት ኮይን ይሰጠናል ማለት ነው። ስለዚህ ጋር ፐርሚሽን ስጡን የሚል እችን ፐርሚሽን የምትለዋን ኦን ታረጋላችሁ ማለት ነው። ኦን አርጋችሁ እዚህ ላይ እንደምታዩት እችን ኦን እናደርግና ከዛ በኋላ ስራውን የምንሰራው ፐርሚሽን ስጡኝ እያለ ነው። ስለዚህ ካሁን በኋላ ይሰራል ማለት ነው። ይኸው ኦን አርግ ያለው ኦን ታደርጉለታላችሁ እናንተም ማለት ነው። ኦን አርጓት። እሺ፣ እንደገና ተመልሰን ይችንን እንንካት ሳብስክራይብ የምትለዋን ኮይን አሁን እንሰበስባለን ማለት ነው። አክሴፕት እንበላት። ስለዚህ በአንድ ደቂቃ 210 ኮይን ይሰጠናል ማለት ነው። 39 ይቀረዋል ማለት ነው። اللهم اجعل ابي من اهل الجنة يا رب العالمين اللهم واجعل الحوض موردا له. እሺ አሁን ጨርሷል ማለት ነው። እንግዲህ ምንድነው የምናደርገው? ጨርሶልናል። ያችን በአንድ ደቂቃ ግዴታ መጨረስ አለባችሁ ማለት ነው። እንደዛ ካልሆነ አይሰራላችሁ። ስለዚህ እችን ሳብስክራይብ እንላለን ማለት ነው። እሺ፣ ከዛ በቀጣል እችን ላይክ እናደርጋለን ማለት ነው። እንደዚህ ካረግን በኋላ ሪተርን አፕ የምትለዋን እነካታለን። ሪተርን አፕ የምትለዋን እነካታለን ማለት ነው። ሪተርን አፕስ የምትለዋን እንካት። ሪተርን አፕ የምትለዋን እነካለን እንደዚህ ካረግን በኋላ ማለት ነው። እሺ፣ ስለዚህ አሁንም እንሰበስባለን። እንግዲህ አንድ ደቂቃ ነው የሚወስደው ስቴፑ። ይኸው ሳብስክራይብ እናደርጋለን። አይ ዶንት ኖው ይህን ለምን እንደሚያመጣው አላውቅም፣ ግን በዩቲዩብ አካውንት ግባ ነው የሚለኝ፣ ግን በዛ ነው የገባሁት። አላውቅም እንዴት እንደሚያመጣው። ሶ እስቲ አክሴፕት ልበለው። ለማንኛውም ይህንን ማምጣት የለበትም ነበረ። እሺ ይኸው እዚህ ጋር ለምሳሌ ይህ ሰከንዱ ነው። እዚህ ጋር የሚሰጠኝ ኮይን ነው 210 ነው የሚለው። ስለዚህ እንደዚህ ያሳየኛል። ያኛው ዋርኒንግ የሚያመጣው ብቻ አላውቅም እሱ እንዴት እንደሆነ፣ ግን ያው ለእናንተ አያመጣባቸውም። ስለዚህ ይሄ ሰከንዱ ይጨርስና፣ ሰከንዱ ካልጨርስ ሳብስክራይብ ማድረግ አልችልም። ስለዚህ ሰከንዱ ሲጨርስ ሳብስክራይብ ማድረግ ትችላላችሁ ማለት ነው። ከዛ ይችን ላይክ የምትለዋን ተነካላችሁ። እንደዚህ እያደረጋችሁ ትሰበስባላችሁ ማለት ነው። እንደዚህ እያደረግን ትሰበስባለን። በጣም ሲምፕል ነው፣ በጣም አሪፍ ነው። በተለይ ለጀማሪ ዩቲዩበሮች፣ እኔም ለምሳሌ ገና ጀማሪ ነኝ። በዚሁ አጋጣሚ ሳብስክራይብ አድርጉኝ ጀማሪ የሆናችሁ፣ ይሄ በጣም ጠቃሚ ነው። ስለዚህ በጣም አሪፍ ነው። እሺ አሁን ጨርሷል። ስለዚህ ይችን ሳብስክራይብ የምትለዋን እነካለሁ። በመቀጠል ላይክ የምትለዋን፣ ከዛ ሪተርን አፕ የምትለዋን እነካለን ማለት ነው። ሪተርን አፕ የምትለዋን እነካለን። እሺ እዚህ ጋር የታያችሁትን እንደሆነ አሁን ጨምሯል። ቅድም 300 ነበር፣ አሁን ወደ 540 ኮይን አድርጎልኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ ሰብስቡ። ወደ 3000 ስደርሱ ነው እንደዚህ እያደረጋችሁ አሁን ባሳየኋችሁ መልክ ትሰበስባላችሁ። ከዛ በኋላ እንዴት ነው የምንገዛው የሚለውን እናያለን። እሺ አንድ ስ የዚህ ጋር አሁን ሰብስክራይብ ይህንን ማስተካከል አለብኝ በሌላ ቪዲዮ
በደንባር ይሰራላችኋለሁ። ይሄ ለእናንተ ያመጣላችሁ ችግር የለው። ስለዚህ እንደዚህ ያደረጋችሁ ኮይናችሁን ሰብስቡና ሳብስክራይብ እንዴት እንደምንገዛበት ደግሞ እናያለን ማለት ነው። እሺ አሁን እየቆጠረ ነው። እንደዚህ ያደረጋችሁ ኮይናችሁን ሰብስቡ፣ ሳብስክራይብ መጨመር ትችላላችሁ ማለት ነው። አሁን 195 ነው የሚሰጠኝ ማለት ነው። እሺ ሪተርን ቪዲዮ ሃዝ ቢን ሪሙቭድ ባይ ዘ አፕሎደር ይላል። የለውም ነው የሚለው። እስቲ ለማንኛውም እሺ ድሌት እንዳለው ነው እዚህ ላይ እንግዲህ አፕሎድ ያደረገው ሰው የሚያሳየኝ እዚህ ጋር ከረንትሊ። እሺ ስለዚህ እንደዚህ ያደረጋችሁ 3000 ኮይን ሰብስባላችሁ። ከዛ በኋላ በነገራችን ላይ እንደዚህ ያለ አፕሊኬሽን ደግሞ አለ። 1000 ኮይን ከሰበሰባችሁ በኋላ 10 ሰብስክራይብ ልታገኙበት ማለት ነው። ይሄ ግን 3000 ኮይን መሰብሰብ አለባችሁ ማለት ነው። ለምሳሌ እዚህ ጋር የኔ ኮይን 540 ነው እንደምታዩት። ለምሳሌ 3000 ቢሆንና 3000 አደረኩ ብዬ ልበልና እዚህ ላይ አድ የምትለዋን እነካለሁ ማለት ነው። እሺ ከዛ አድ ካልሁ በኋላ ዩቲዩብ ቻናሌን ሊንኩን አስቀምጣለሁ ማለት ነው። ዩቲዩብ ቻናሌን የራሴን ዩቲዩብ ቻናል፣ እናንተ የራሳችሁን ዩቲዩብ ቻናላችሁን ታመጡና ዩቲዩብ ቻናላችሁ ለምሳሌ ዩቲዩብ ላይ እዚህ ላይ ይግባና ዩቲዩብ ቻናሌን ሊንክ አመጣ። ስለዚህ የዩቲዩብ ቻናሌን ሊንክ ለማምጣት እዚህ ላይ ይችን እነካለሁ። ዮር ቻናል ምትለዋል እነካለሁ ማለት ነው። ዮር ቻናል ችን ዮር ቻናል ምትለዋል ነካው። ይህን ይመስላል ዩቲዩብ ቻናል ይህን ይመስላል። ሳብስክራይብ እንድታደርጉ በዚሁ አጋጣሚ አስታውሳቸዋለሁ። ስለዚህ እዚህ ችጋችን ሶስት ነጠብጣብ አነካና ሸር የምትለው አነካለሁ። ሸር የምትለው አነካለሁኝ። እሺ ሸር ስቴፑን እያያያችሁ ከዛ ኮፒ ሊንክ የምትላለች እዚህ ላይ አይታችኋት ከሆነ ኮፒ ሊንክ የምትላለች ኮፒ ሊንክ የምትለዋን እነካለሁ። አሁን ኦልሬዲ ኮፒ ሆኗል ማለት ነው። የዩቲዩብ ቻናሌ ኮፒ ሆኗል። ስለዚህ ከቅድሙ ላይ ሄድና ተመልሼ ምን አደርጋለሁኝ ፔስት አደርገዋለሁ ማለት ነው። ስለዚህ ከዚህ ጋር መጣና ቺን አድ የምትለው አነካለሁኝ። አድ እሺ you must validate your channel subscription first ይላል። ስለዚህ ያው አልሞላም ማለት ነው። እዚህ ላይ ቢሞላ 3000 ቢሆን ያመጣልኝ ነበር። እዛ ኮፒ አድርጌ ፔስት አደርገዋለሁ ማለት ነው። ስለዚህ ቅድም ኮፒ አደረኩትና እዚህ ላይ ፔስት አደርገዋለሁ ማለት ነው። አሁን ስላልሞላ ነው። ስለዚህ በሌላ ጊዜ ሲሞላ ሰብስቤ 3000 ከሞላ በኋላ እንዴት ሰብስክራይብ የሚለውን በግዛት እንደምችል አሳያችኋለሁ ማለት ነው። ስለዚህ እንደዚህ አድርገን እንሰራለን ማለት ነው። በቀጣይ እናንተ ይህን ከሞላችሁ በኋላ በዚህ ባሳያችሁ መሰረት ስሩት፣ አለዚያ ኮሜንት ካላችሁ ጻፉልኝ። ሌላውን ደግሞ በቀጣይ አብረን እየሰራ እናያለን ማለት ነው። ቀጣይ ቪዲዮውን አብረን እየሰራ እናያለን ማለት ነው። ቪዲዮ ከተመቻቸው ለሌሎች እንዲደርሳቸው፣ ጀማሪ ዩቲዩበሮች ብዙ ስላሉ ከኔም ጀምሮ ሼር አድርጋችሁ እንዲደርሳቸው አድርጓቸው። ላይክ አድርጉ፣ ሳብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ አሁንም በዚህ ተመሳሳይ እንደዚህ ያለ ይህን ልክ እንደዚህ ያለ አፕ የምንሰራበት ሌላ ቪዲዮ አሁንም እሰራላችኋለሁ። 4000 ዎች ካወር የምንሞላበትም እሱም ማሳያችኋለሁ። እሱ ደግሞ የሚሰራው ጉግል ላይ ነው።
ክሮም ላይ ነው ማለት ነው የሚሰራው። እሱም 4000 ዎች ካወር እንዴት እንደሚሰራ እናያለን ማለት ነው። ለዛሬው ዝለይ ይበቃናል። አመሰግናለሁ።